ሰላም ጤና ይስጥልኝ ውድ የዚ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ዘንላችሁ የመጣን ምንድነው? በአድሰንስ ዙሪያ በርከት ያሉ ከ15 በላይ የሚሆኑ አጫጭር ምክሮች ይዘንላችሁ መጥተናል። እነዚህ ምክሮች ምንድናቸው? ከጀማሪ ጀምሮ እስከ ከፍተኛ ያላችሁ ዩቲዩበር ይጠቅማችኋል እንጂ አይጎዳችሁም። ከፍተኛ ያላችሁ ዩቲዩበሮች ምንድነታችሁ ለሌላ ማገዝ ትችላላችሁ። እና እያንዳንዱ ልናሳያችሁን ሞክራለን። እንደገና ያስቀመጥናቸው ሊንክ አሉ። እነዚህ ስንናገር ሳፖርት የሚያደርጓችሁ ወይም የሚረዷችሁ ማለት ነው። ለምሳሌ እንምላችሁ ኦንላይን አድሰንስ እንዴት ቬሪፋይ ይደረጋል ሚል ዝም ብዬ ምክር ብሰጣችሁ ሊንክ 1 ወይም ሊንክ 1 ምትል ዲስክሪፕሽን አስቀምጥላችኋለሁ። ለምሳሌ ፖስታ መላኩ እንዴት እናቃለን ሚል ከሆነ ሊንክ 3 ብዬ አስቀምጥላችኋለሁ። እና እያንዳንዱ እስከ በቂ ማብራሪያ ጋር አሳያችኋለሁ። ተከታተሉ። ፖስታ አድሰንስን ሞላ ፖስታ የግድ አይደለም የግድ እንዳልሆነ እዚህ ጋር ሊንክ 1 ሚል ታገኙታላችሁ ማለት ነው። ካለዚያ በሰው ማውጣት ትችላላችሁ። በሰው ስታወጡ ስማችሁ የራሳችሁ አርጋችሁ፣ ያ ፖስታ ግን የጓደኛችሁ፣ የቤተሰብ፣ የዘመድ አንድ ፖስታ በቂ ነው። ማን ነው ለአንድ ፖስታ ለአንድ አድሰንስ ሚል ህግ የለምና እዚህ ጋር ሊንክ 1 ሄዳችሁ በደንብ አድርጋችሁ ሊንክ 2ም ማብራሪያ ስለ ፖስታ በደንብ የሰራ ነው አለ ማግኘት ትችላላችሁ ማለት ነው። እና አንዳንድ ሰው በጣም ሲቸገር ነው ያለን፣ ይሄ የግድ አይደለም እና ኦንላይን ቬሪፋይ ማድረግ ትችላላችሁ። የሚያስቸኩላችሁ ነገር አይኑርላችሁ ፈልጋለሁ። ስንቀጥል ደግሞ ምንድነው አድሰንስ ኤዲት ይደረጋል። አድሰንስ ውስጥ ገብተን እንደልባችን ኤዲት፣ ለምሳሌ ቀደም ፖስታ ያስፈልግን ብያችኋለሁ፣ ፖስታ ካገኛችሁ እንደልባችሁ መቀየር ትችላላችሁ። እንደልባችሁ ያገላበጣችሁ ስም ምናምን በእናንተ ከነበረ በወንድማችሁ ሁሉ ነገር ኤዲት ማድረግ ትችላላችሁ። ይህም ሊንክ 3 ላይ አደርግላችኋለሁ፣ እህዳችሁ ማየት ትችላላችሁ ማለት ነው። ኤዲት ይደረጋል አድሰንስ እና እያንዳንዱ ፖስታ ይሁን እያንዳንዱ እዚህ ጋር ያሉት ኤዲት ማድረግ እንችላለን። የሚያጨናንቀን የለም። ያለ ፖስታ ራሱ አፕላይ ማድረግ እንችላለን ማለት ነው። እና የሚያደናብረን ነገር አይኑር። ብንሳሳት እየመጣን 10 ጊዜ ማስተካከል እንችላለን ልላችሁ እፈልጋለሁ። በመቀጠል ኤዲት ማይደረግ ምንድነው? አድሰንስ አገር አይደረግም። ሁሉ ፋይላችን፣ ስልክ ቁጥራችን፣ ስማችን፣ ፖስታል ኮድ ይስተካከላል። አገር ከተሳሳትን ግን አንችልም። ምንድነው የምናደርገው? አገር ከተሳሳትን ሊንክ ፎር አስቀምጨላችኋለሁ። አገር ከተሳሳትን እንዳለ መቀየር ነው ያለብን ማለት ነው። መቀየር ነው ያለብን እንደ አዲስ አድሰንስ መሙላት ብቻ ነው የሚጠበቅብን። በይበልጥ ማብራሪያ ሊንኩ ውስጥ ላይ ታገኙታላችሁ። በመቀጠል ምንድነው ኮድ የሚላክልን? በትንሹ $10 መስራት እንዳለብን እናውቃለን። $10 ማለት ነው ለምን ለአድሰንስ ፖስታ እንዲላክልን። ተመሳሳይ ደግሞ ምንድነው እቺ የባንክ ምን ሞላታለች? እሷም ተመሳሳይ $10 መኖር አለባት። እና ይሄን ይመስላል። ስንቀጥል ደግሞ ምን አለ ወደ አካውንታችን የሚገባ £70 ወይም $100 መሆን አለበት። እና አንዳንድ ሰው ምን ይላል ባንክ ምናስገባው £70 ሲደርስ ነው ይላል። አይደለም፣ በቃ ፖስታ ቬሪፋይ ካደረጋችሁ የባንክ ፕሮሰሳችሁ መሙላት ትችላላችሁ። መጠበቅም የለባችሁም ማለት ነው። መጠበቅ የለባችሁም £70 እስኪደርስ ቀጥታ የባንክ ሲስተማችሁ መሙላት ትችላላችሁ ቬሪፋይ ካደረጋችሁ በኋላ። ፖስታ መላኩ እንዴት እናውቃለን ለሚለው ጥያቄ የተለያየ ፖስታ ኢሜይል ይደርሰናል። አድሰንስ ደን አለች እቺ ቬሪፋይ የምትለው ቁልፍ አለች። እሷ ምን ትሆናለች? እችኛዋ ማለት ነው ትመጣልናለች። አናት ዩቱብ ላይ ደግሞ እናገኘዋለን። ሌላ አለ፣ ሊንኩ ብትሄዱ ሊንክ እዛ ውስጥ ታገኙታላችሁ። እዛ ግርጌ የጻፍኩት ሊንክ ማለት ነው። ኦኬ፣ ሪሴንድ ኦር ፒን እንዴት አድርገን ሪኩዌስት እንጠይቃለን ለሚለው ልክ ፖስታ ተልኳል ከተባል ከ3 ሳምንት በኋላ በየ3 ሳምንት መጠየቅ አለብን 3 ጊዜ ማለት ነው። ፕሊዝ ፖስታ አትመኑ። ፖስታ ከመጣ አሰዬ፣ ፖስታ ይመጣል እያሉ ብዙ ሰዎች ይተኛሉ። እና ለዚህኛው ደግሞ በጣም ማብራሪያ ሊንክ 6 ታገኙታላችሁ። እያንዳንዱ እዛ ጋለ በሊንክ 6 በግርጌው ሌላ ቪዲዮም ተጨማሪ ሊኖሩም ይችላሉ። እየከፈታችሁ እዩት። ብቻ እኔ የምላችሁ እዚህ ጋር ሃይላይት ይሉ ነው ምክር ነው የምመክራችሁ። በየ3 ሳምንቱ 3 ጊዜ ጠይቁ። ከዛ በ3ኛው ሳምንት ኦንላይን ቬሪፋይ ማድረግ ትችላላችሁ ማለት ነው። በመቀጠል አድሰንስ ስንቴ እንደጠየቅን እና እንዴት ስንት እንደቀረን ማወቅ አለብን።
ማለት አንዳንድ ሰው አንድ ነው የጠየቁት ሁለት ነው የጠየቁት ለሚለው ጥያቄ ሊንክ 7 በደም ታገኙታላችሁ። እስኪዜ መጠየቅ አለባችሁ። ዩቲዩብ አንድ ይልክላችኋል ጠቅላላ 4 ማለት ነው። እኛ 3 እንጠይቃለን ዩቲዩብ አንድ ይልክልናል 4። ይሄን ካደረግን በኋላ ነው ኦንላይን ቬሪፋይ ምናደርገው። ስንቴ እንደጠየቀን ሊንክ 7 ታገኙታላችሁ። ኦኬ አድሰንስ ፖስታ ከላከልን ምንድነው ምናደርገው? ቀጥታ የተላከልንን ፖስታ ከፍተን ውስጡ ላይ እናገኛለን 6 ዲጂት ቁጥሮች እናገኛለን። እነዚህ 6 ዲጂት ቁጥሮች የትናስከባቸዋለን አድሰንሳችንን ከፍታለን። ልክቺ ቬሪፋይ ምትል ቁልፍ አለች አይደል? ቁልፏን ቬሪፋይ ምትለው እንከፍታታለን። ክሊክ እናረጋታለን ማለት ነው። ሊክ ሪኩዌስት እናደርግባት የነበረ ለምታውቋት ልክቺ ቬሪፋይ ስንከፍታት እዚህ ጋር ዩር ፒን ይለኛል። 6ቱ ዲጂት ቀጥታ ወዴት አስገባታለሁ? እዚህ ጋር ዳሽ ሰማያዊ ያለው አይደል ምልክት ያደረኩበት እዛች ጋር እናስገባታለን። 07056068 ይላል አስገባታለሁ። ሳሚት ላታለሁ። በቃ ሳሚት ላታለሁ። አለቀ ገባ። ከዛ ልክ ስንጨርስ ምን አይነት ሜሴጅ ይመጣልናል መሰላችሁ? ልክ ካስገባ ነው ሳሚት ምትለው ከነካናት የዚህ አይነት ምን ይመጣል? ቬሪፋይድ ሆኗል ሚል ሜሴጅ ይመጣልናል ማለት ነው። አለቀ በቃ አለቀ። ከዛ የባንክ ስራዎችን መሙላት ማለት ነው። እሱ ምን ያያልን ወደፊት። አንድ ነገር ማስጠነቀቃችሁ ምንድነው? 3 ጊዜ እንዳትሳሳቱ አደራላችኋለሁ። ኮዱ ከተሳሳታችሁ ሎክድ ያረጋችኋል። ግን ሎክድ አርጓችሁ አይቀርም። ምንድነው እንደገና ተጻጽፋችሁ እዚህ ጋር ኮንታክት ሳፖርት ሚለው ምናምን ኮተት ከምትገቡ 6 ዲጂት ነች ተጠንቀቃችሁ ለማስገባት ሞክሩ ፕሊስ። እኔ የተዘጋበት ሰው አውቃለሁ እና ይሄ ሜሴጅ ይመጣላችኋል። ተጠንቀቁልላችሁ ፈልጋለሁ። በመቀጠል ኮዱ ካልመጣልን እንዴት ቬሪፋይ ማድረግ እንችላለን ለሚለው ምንድነው የሚያስፈልገን? በቁጥር 1 ኮዳችን ቬሪፋይ ለማድረግ ያ 3 ጊዜ ጠይቀን ጨርሰናል። የባንክ ሊሆን ይችላል የባንክ ኦር ፓስፖርት ሊሆን ይችላል መንጃ ፍቃድ ሊሆን ይችላል ምንነታችሁ የሚገልጽ ብቻ ይዛችሁ ምን ማድረግ ነው መጫን ወይም አፕላይ ማድረግ ነው። ይሄም ሊንክ 8 ላይ ታገኙታላችሁ። ሁሌ ማልናገርም እየዘለልኩት ነው። ታች ካያችሁ እሱን የሚያብራራ ተጨማሪ ቪዲዮ ታገኛላችሁ ማለት ነው። ምንም ጣጣ የለውም። በ3 ሰዓት ውስጥ ነው በቃ ቬሪፋይ ሆኗል የሚላችሁ ምትጨርሱት ማለት ነው። በመቀጠል የተነሳብን አድቨርታይዚንግ እንዴት ይመለሳል? ቀላል ነገር ነው። ሶ ምንድነው ፊናችን ተልኳል ከተባለ 4 ወር ካስቆጠር አድቨርታይዚንግ ይነሳል ማለት ነው። ይሄ ቀላል ነገር ነው። ልክ ሪኩዌስት አድርገን ስንጨርስ ወይም ፖስታ ሲመጣልን ይመለሳል አድቨርታይዚንጉ። የሚያደናብረን ነገር የለም። ብዙ ሰው ይደናገጣል። ምንም ችግር የለውም። በቃ ጠይቁ፣ ሪኩዌስት አድርጉ፣ ከዛ በኋላ ይመለስላችኋል። ወይም ፖስታ ሲመጣላችሁ ቬሪፋይ ስታረጉት የሚመለስ ነገር ነው እንጂ ከሌላ አድቨርታይዚንግ ጋር ከተነሳባቸው ከሪዩዝድ ጋር ከምናምን ጋር ከነሱ ጋር አታያይዙት ልላችሁ ፈልጋለሁ። ተጨማሪ ማብራሪያው ሊንክ 9 ከፍታችሁ ልታገኙት ትችላላችሁ። በመቀጠል ምንድነው አድሰንስ ትክክለኛ ሂሳባችን ምናይበት ምንድነው? እናንተ አብዛኞቻችሁ የ28 ቀን ታያላችሁ። የ28 ቀን አትዩ ባካችሁ። ሄዳችሁ ላይፍ ታይም አድርጉት። የ28 ቀን ከፍ ዝቅ ይላል። ወደ ኋላ ትንሽ ኤግዛምፕል ሰጣችኋለሁ እና ሁሌ ላይፍ ታይም አድርጋችሁ እንድታዩ እመክራችኋለሁ። እንደገና በተጨማሪ አድሰንስ የተለያየ ሂሳቦች ያሳየናል። ለምሳሌ ለመጀመሪያ ጊዜ ለ28 ቀን የሚሆን አድሰንስ ብንገባ ሁሉም 0000 ነው የሚሉት። ለምንድን ነው 00 የሚሉት? ገና ነው በየ28 ቀን ወደዚህ የሚያሻግርልን እና ያን ደግሞ ምንድን ነው ማወቅ አለብን። እና ምንድን ነው 0 አለ እዛ አድሰንስ እንትናችሁ ላይ ዩቱባችሁ ይቆጥራል፣ እዚህ ግን አይቆጥርም። ሄዳችሁ ማየት ያለባችሁ የተለያየ ነው። ዩቱብ ስቱዲዮ ሄዳችሁ በትክክለኛ ማየት አለባችሁ። እቺ ዩቱብ ስቱዲዮ እንደምታዩት አዲስ ሎግ ተቀይራለች። እና ህዳችሁ ምን ማድረግ አለባችሁ? እዛ መከታተል አለባችሁ። ዩቲዩብ ላይ ማየት ይችላልላችሁ። ላይፍ ታይም አርጋችሁ ፕሊስ ስታዩ ላይፍ ታይም አርጋችሁ። የ28 ቀን ከሆነ የ28 ውጤት ነው የሚያሳያችሁ ያለ ማለት ነው። አብዛኛው ሰው እዚህ ጋር ይምታታል። ለምን እንደሚምታታን እንጃን። ላይፍ ታይም አርጎ ማየት በቀጠሪ ነው። ላይፍ ታይም ከሆነ ኮሙሌቲቭ ነው የሚያሳያችሁ። ድምራችሁ የጠቅላላ ድምራችሁ እያያችሁት ነው የምትሄዱ ማለት ነው። በመቀጠል ልክ ቬሪፋይ ካደረግን ባንክ መሙላት አለብን። ባንክ እንዴት እንሞላለን የሚለው ነገር ደግሞ
እዚህ ጋር ሊንክ 11 ታገኙታላችሁ። በጣም ቀላል ነገር ነው። የፈለጋችሁት ባንክ መሙላት ትችላላችሁ። ብቻ ስዊፍት ኮድ ስም ምናምን የሚባሉ አሉ፣ እነሱ ተጠንቅቃችሁ አስገቡት። የመጨረሻ ተራ ነገር ነው። ለምሳሌ ስዊፍት ኮድ የኮመርሻል ባንክ ዩቱ ምልክት ያደረኩበት አላችሁ። እዚህ ጋር CBETETAA የሚለው አለ፣ እሱን ታስገቡታላችሁ። አብዛኛው ኮመርሻል ባንክ እንጠቀማለን። እንደገና አንዳንዴ የፕራይቬቶች ባንኮች አሉ፣ እነሱን መጠቀም እንችላለን። ባንክ ባንክ ነው፣ ምንም እንትን ችግር የለውም። ዳሽን ባንክ የምትጠቀሙ ከሆነ ስዊፍት ኮዱ የሁላችሁ ላይ አስቀምጨላችኋለሁ። እያንዳንዱ እዚህ ጋር ታገኙታላችሁ። እንዴት እንደሚሞላ ሊንክ 11 ላይ ታገኙታላችሁ። በመቀጠል ምናያለን፣ እንዴት አድርገን ለምሳሌ ንግድ ባንክ እንሞላለን። ከንግድ ባንክ እንዴት አድርገን ወደ ዳሽ እንቀይረዋለን፣ ከዳሽን ወደ ንግድ ባንክ፣ ከንግድ ባንክ ወደ ወጋገን ባንክ ልንቀየር እንችላለን። ባንክ ብቻ አይደለም ሰው መቀየር እንችላለን። አድሰንሳችን የአድሰንሳችን የሞላ ነው እሱ መቀየር ማንችለው እንጂ ፖስታ ይመጣልን እሱ አንነካውም። ባንክ ግን እንደ ፍላጎታችን እንቀይረዋለን። ኦልሬዲ ቬሪፋይ ሆነናል። የፈለግነው ባንክ በፈለግነው ሰዓት መቀየር እንችላለን። የፈለግነው ስም መቀየር እንችላለን። ይህ በይበልጥ ማብራሪያ ሊንክ 12 ታገኙታላችሁ። ባንክ እንደ ልባችሁ መቀየር እችላላችሁ። አካውንት መቀየር እችላላችሁ። ከአንድ ሰው ወደ አንድ ሰው ደግሞ መቀየር እችላላችሁ። አበበ ከነበረ ወደ ከበደ መቀየር እችላላችሁ። እያንዳንዱ እንዴት ኢዲት አድርገን እንዴት እንደምንቀይረው ይህም ተመሳሳይ ሊንክ 12 ላይ በጠለቅ ያለ እዛ ጋር ታገኙታላችሁ ማለት ነው። በመቀጠል ምን አለ መሰላችሁ ደግሞ አሁን አድሰንስ 70 ፓውንድ ነው የሚለን ወይ 100 ዶላር ይለናል። ምን ወደ አካውንታችን የሚገባ ግን አንዳንድ ሰው ምን ይላል እስከ 500 ኤዲት ማድረግ እንችላለን። 500 ሲደርስ 1000 ሲደርስ ይግባልኝ ምትል እቺ 77 ዝም ላይ እየተቆራረጠች ከምትገባ ጠርቀም ብሎ ይግባልኝ ብለን ምን ማድረግ እንችላለን? 70 ፓውንድ ምትለው ማስተካከል እንችላለን። ይህም ተመሳሳይ እታች የተቀመጠው ሊንክ በመግባት ኤዲት አድርጋችሁ ማስተካከል ትችላላችሁ። እዛ ያሰባችሁት ብር ሲደርስ ወደ አካውንታችሁ ይገባል ማለት ነው። ሞኒያችን የሚያስነሱ ብዙ ነገሮች አሉ፣ በርከት ያሉ ነገሮች ናቸው። እዚህ ጋር እኔ ብዙም ላብራራ አልፈልግም። ሊንክ 14 ጋር ሄዳችሁ ማግኘት ትችላላችሁ። ግን ዋና ዋና ነገሮቹ ላስቀምጥላችሁ ፈልጋለሁ። የመጀመሪያ ተነሳ እንለውም ፔንዲንግ ነገር ነው፣ ዝም ብሎ ፎዝ የሆነ ነገር ነው። ቬሪፋይ ካላደረግን ይነሳል። ይህ ዝም ብሎ ጊዜያዊ ነው። አንዳንዴ ደግሞ 6 ወር ካለፈበት ቪዲዮ ካልጫን ኮሚኒቲ ገብተን ፖስት ካላደረግን የሆነ ነገር ይሄም ይነሳብናል ማለት ነው። ሌላ ደግሞ ምን አለ መሰላችሁ አድሰንስ ላይ ያልሆነ ነገር ህገወጥ ነገር ከሰራን ለምሳሌ አንድ ሰው በቃ ነቅቶብን አውቆብን የተለያየ አድሰንስ ካለብን በዚህ ሰዓትም አድሰንስ ይዘጋናል እና የአድሰንስ ፕሮግራም ፖሊሲዎችን ካላከበር እነዚህ ነገር ይዘጋናል ማለት ነው። ሌላ ልክ ሞኒታይዝ ከሆናችሁ በኋላ ምን ማድረግ አለባችሁ? አድሰንስ ግብር መሙላት አለባችሁ። ቀላል ነገር ነው። ያው አድሰንስ ያው ባለፈው ያመጣው ሰኔ ውስጥ ማለት ነው 2021 የግድ መሙላት አለብን ማለት ነው። ይሄ ደግሞ እዛ ሊንክ ውስጥ አገኙታላችሁ። በስተመጨረሻ አጠር ያለች ነገር ነግራችኋለሁ። አድሰንስ ሁሌ ሂሳባችን የሚያሳየን እንደምታውቁት የ7 የ28 ቀን የ90 ቀን የአንድ አመት እያለ እየቆራረጠ ነው የሚያሳየን እና እስኪ አጠር አድርጌ የ7 ቀን እንዴት አድርጎ እንደሚቆጥር ላሳያችሁ። ልክ የ28 ቀን ደግሞ ራሳችሁ እንደዛ አድርጋችሁ አሲም ራሳችሁን መስራት ትችላላችሁ ነው ማለት ነው። እዩት። የአንድ ቀን 3 ብር ሰራ አንድ ዩቱብ ማለት ነው። 3 ብር ሰራ ድምር 3 ብር። በሁለተኛ ቀን 1 ብር ሰራ ድምር 4 ብር ማለት ነው። እዩት፣ እየደመርኩት ነው የምሄደው። በሶስተኛ ቀን ምንም አልሰራም አሁን ድምር 4 ነው። እዩት፣ ለውጥ የለም። የሰራ እዩት፣ የሰባት ቀን ነው ማሳያቸው። እንደገና 2 ብር ሰራ ከዛ 4 ብር ነበር ድምር 2 ብር እና 4 6 ብር ሆነ። እንደገና በአምስተኛ ቀን 2 ብር ሰራ ድምር 8 ብር። ስንቀጥል በስድስተኛ ቀን ደግሞ ምን ሰራ? 1 ብር ሰራ 8 ብር ነበር ድምር 9 ብር። እዩት፣ የመጨረሻ የሳምንት 7 ቀን ማለት ነው 1 ብር ሰራ 10 ዶላር ሰራ ማለት ነው ድምር። ከዛ የስምንተኛው ቀን 1 ዶላር ሰራ ከዛ 10 ነበር ድምር ነበር ከ10 ሲደመር 1 11 ሲቀነስ የመጀመሪያ ቀን 3 ብር ሲቀነስ 8 ብር ይሆናል ማለት ነው። እንደዛ እያለ ይሄዳል። እንደገና 8 ነበረ 2 ብር ሲያገኝ 10 ይሆናል። 8 ሲደመር 2 10 ይሆናል ማለት ነው። ከዛ ከ10 ዶላር የሁለተኛው ቀን ይቀንሳታል። የ7 ነው የሚደምረው። ከዛ ስንት ይሆናል ማለት ነው? 9 ይሆናል ማለት ነው። 9 ዶላር ይሆናል። እንደገና 9 ከሆነ በኋላ የሚቀጥለው 10ኛ ቀን ለመስራት 9 ሲደመር 3 12 ይሆናል። ከዛ ከ12 እንደገና ምን ይቀንሳል?
0 ነው አይደል? በሶስተኛ ቀን ምንም አልሰራም። ከ12 ሲቀነስ 0 ስንት ይሆናል? 12 ይሆናል ማለት ነው። 12 ይሆናል። እንግዲህ እንደዚህ ያለ ይሄዳል ማለት ነው። እስኪ እናንተ 11ኛው ቀንና 12ኛው ቀን እስኪ ራሳችሁ ሞክሩት። ስንት ብር ነው የሚያገኘው? ወደ ላይ ልክ እንዳሳየኋችሁ ያረጋችሁ እስኪ ሞክሩት። ይሄን ከገባችሁ የ28 ቀን ደግሞ እንደዛ ነው። እዩት ብሩን ከፍ ዝቅ ይያለ 8 9 12 እንደገና ሊወርድ ይችላል ሊወጣ ይችላል። እና ባካችሁ ራሳችሁ ተለማመዱ። የዛሬው ይሄን ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑልኝ። ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። ላይክ፣ ኮሜንት፣ ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሁኑልኝ። ባባይ